تناسل تكبراتشي بريدو بيت سبوتشن نادما تشوتشي لتوني بريدو زينوتشن ناس ماتشوالن زينو مناس ماتشن ابتما سفانا تامرغران يزاري تراس راسبات كانو لتشاس راس دستامترات زينوتشن كما سماتشن بفيتا راس تزينو ناس كدمالن يا أجازو تنكوسان نايفان نوتا دراي ملاش مسنانا بالسلطاناتو بجيو بارتي ناتورنت مساني وناتغراي يا جنرال واشمور ديبلوماتو ماستاويا روسيانا أفريكا إرتنانا سوداني إسرائيل ملاش ملونا للوچ موكتاي زينا وچالون زرزرون نهو በሰሜን ሸዋ በሰላማዊ ሰዎች ላይ ጥቃት ሲፈጽሙ በነበረው ያገዛዙ ወታደሮች ላይ እርምጃ ተጠናክሮ ቀጥሏል። ፋኖ በተለያዩ አቅጣጫዎች በወሰደው የደፈጣ ጥቃት ያገዛዙ ኮማንዶዎችን ጨምሮ የመደበኛ ሰራዊት አባላት መደምሰሳቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው ያገዛዝ በተለይም በቅርቡ ከፍተኛ ወታደሮችን በሰሜን ሸዋ በተለያዩ አካባቢዎች በማሰማራት ዓለም ከተማን በከፍተኛ የከባድ መሳሪያ ጥቃት ከተቆጣጠረ በኋላ አልፎ አልፎ በፋኖ በኩል እየተወሰደበት ያለው የደፈጣ ጥቃት ተጠናክሮ ዛሬ መቀጠሉና ያገዛዙ ወታደሮች ፋኖን አስሳለን ብለው ከአለም ከተማ እንደወጡ የደረሰባቸው ጥቃት ከፍተኛ መሆኑ ተገለጸ። ያገዛዙ ኮማንዶዎችን ጨምሮ ከዚህ ቀደም ከተከታታይ ጥቃት የተረፉት የ101ኛ ክፍለ ጦር አባላት በተደራጀ መንገድ ለአሰሳሲን ቀሳቀሱ። በፋኖ በኩል የደረሳቸውን መረጃ መሰረት አድርጎ በተለያዩ አቅጣጫዎች በተወሰደ ጥቃት ከፍተኛ ጉዳት የደረሰባቸው ሲሆን በተለያዩ የሰሜን ሸዋ አካባቢዎች ዛሬ ተከታታይ ጥቃት ባገዛዙ ወታደሮች ላይ መፈጸሙ ታውቋል። ሰላማዊ ሰዎችን የፋኖ ደጋፊዎች ናችሁ፣ ፋኖ የት እንዳለ ታቃላችሁ፣ ፋኖን ደብቃችኋል፣ ፋኖን መግባችኋል በማለት ከፍተኛ ሰባይ መብት ጥሰት ሲፈጽሙ የቆዩት ያገዛዙ ወታደሮች ዛሬ የተሰጣቸው ተልእኮ ተከትሎ ንጋት ላይ ከአለም ከተማ ተንቀሳቅሰው ብዙ ሳጓዙ በሶስት ተሽከርካሪ ተንቀሳቅሰው የወጡት ያገዛዙ ወታደሮች ያላሰቡት ጥቃት ከፊትና ከኋላ እንደተሰነዘረባቸውና ከመደምሰስ የተረፈው ኃይል ተቆራርጦ ዓለም ከተማ መግባቱ ታውቋል። ፋኖ በዛሬው ወታደራዊ እርምጃም ቀላልና የቡድን መሳሪያዎች ጭምር የማረከ ሲሆን ከዚህ ቀደም በንጹሃን ላይ ጭፍጨፋ በማድረግ በከባድ መሳሪያ ጥቃት በመሰንዘር ከተማዋን ከተቆጣጠሩ በኋላ እንጀራና ሊጥ እህል ተቆጣጥረናል ማርከናል በማለት ያሳወቁት ያገዛዙ ኮማንዶዎችም በዛሬው አሰሳ ላይ ተሳታፊ እንደነበሩና የተወሰኑት መደምሰሳቸው ታውቋል። ልጆቻችሁ የት እንዳለ ታቃላችሁ ማለት ወላጆችን ጭምር ያስጨነቁ ሲሆን በርካታ ወጣቶች ያገዛዙ ወታደሮች ዓለም ከተማን ከመቆጣጠራቸው በፊት ፋኖ ከተማውን ለቆ ሲወጣ የፋኖን ትግል የተቀላቀሉ ሲሆን የፋኖን እንቅስቃሴ ይሰላሉ በሚል ተልእኮ ተሰጥቷቸው የተላኩ ግለሰቦችም በፋኖ እርምጃ እንደተወሰደባቸው ታውቋል። ይበንዴ እንዳለ ተከታታይ ድሮን ጥቃት በማድረስ በአማራ ህዝብ ላይ ጭፍጨፋ የሚፈጽመው አገዛዝ የፋኖን ስልጣና ተሳቢ ያደረጉና ተጨማሪ ጭፍጨፋ ለማድረግ የሚያስችለውን የድሮን አሰሳ እያካሄደ ሲሆን የፋኖ መሪዎችና አሰልጣኞች ጥንቃቄ እንዲያደርጉ ጥሪ እየቀረበ ይገኛል። በሌላ በኩል አገዛዙ ከአማራ ክልል ጦርነቱን ላቆም ነው መከላከያ ሰራዊት ይወጣሉ ሲል ነበር ቢሆንም ዛሬም ተጨማሪ ወታደሮችን ከተለያዩ አቅጣጫዎች ወደ አማራ ክልል እያስገባ መሆኑ ታውቋል። አዳዲስ የሚያስገባቸው ወታደሮች አላማ አጠቃላይ ጥቃት በመፈጸም በአማራ ላይ ጉዳት በማድረስ ቀውስ ፈጥሮ ለመውጣት ሰለጠኑ የተባሉትን ሚሊሻና አድማ ብተናዎች ከጊዜ ወደ ጊዜ እየከዷቸው መሄድን ተከትሎ እየወሰደ ያለው እርምጃ በመሆኑ ተጨማሪ የጥንቃቄ እርምጃዎች እንዲወሰዱ ጥሪ እየቀረበ ይገኛል። በሌላ በኩል የአማራ ህዝብን ለማስራብ ከጦርነት በተጨማሪ እየተንቀሳቀሰ የሚገኘው አብይ አህመድ አገዛዝ አሰተኛ ብር በማሳተም ጭምር ከአማራ ክልል በተለያዩ አቅጣጫዎች እህል ገዝቶ ለመውጣት የሚያደርገው እንቅስቃሴ በፋኖ ክልከላ ያሰበውን ያህል አለመሳካቱን ተከትሎ በሱዳን በኩል ከወደብ የመጡ እቃዎች ናቸው ማለት በተለያዩ አካባቢዎች በኮንቲነር እህል እየጫነ መሆኑን ለፋኖ የቀረቡ መረጃዎች ያስታውቁ ሲሆን ለዚህም በየአካባቢው ያለው ህዝብና ፋኖ ጥንቃቄ እንዲያደርግና የአማራ ህዝብን ለማስራብ የቆረጠው አገዛዝ አላማ እንዳይሳካ በኩላቸው እንዲወጡ ጥሪ እየቀረበ ይገኛል። ሰሞኑን በሸዋ በወሎና በጎጃም የተለያዩ አካባቢዎች በተወሰዱ ወታደራዊ ጥቃቶች ያገዛዙ ወታደሮች ተደጋጋሚ ሽንፈት ያስተናገዱ ሲሆን በሰላማዊ ሰዎች ላይ በቀል እርምጃዎች መውሰዳቸውን ጠቅሰን መዘገባችን አይዘነጋም። አገዛዙ ወደ አማራ ክልል ከሚያንቀሳቅሳቸው የሰራዊት አባላት መካከል በተለይም በኦሮሚያ ክልል ወለጋ የሚገኘው ጦር ሰሞኑን በቡሬ ከፍተኛ ጥቃት የደረሰበትን ያገዛዙን ጦር እንዲረዳ ተልእኮ ተሰጥቶት እየተንቀሳቀሰ መሆኑም ታውቋል። በአማራ ክልል የተሰማራ አገዛዙ ሰራዊት አባላት መካከል አለመተማመን እያደገና በተለይም ብሔርን መሰረት ያደረጉ ወታደራዊ አሰላለፎች አልፎ አልፎ እርስ በርስ እስከ ማዋጋት የደረሰ ሲሆን የሚሊሻና አድማ ብተና አባላትን ከፊት አሰልፈን ጦርነቱን እንገፋለን የሚለው የአገዛዙ ወታደራዊ አዛዦች እቅድም በአንዳንድ ግንባሮች ሚሊሻና አድማ ብተና የተባሉት
አበላቸውን እየተቀበሉ መሳሪያቸውን ያዙ የፋኖን ቅስቀሳን መከላከል ስጋት ላይ የጣላቸው መምጣቱም እየተገለጸ ነው። ባለፉት 6 ወራት ውስጥ በኢትዮጵያ ሀብታቸውና የሀብታቸው ምንጭ ካስመዘገቡ 41 ከፍተኛ የመንግስትን ባለስልጣናቶች መካከል ትክክለኛ ማስረጃም ያቀረቡ አንድ ባለስልጣን ብቻ መሆናቸው ከ1 ቢሊዮን ብር በላይ ከመዝበራ መዳኑም ተገለጸ። በፌደራል የስነ ምግባር ጸረ ሙስና ኮሚሽን የአስቸኳይ ሙስና መከላከል መሪ ስራ አስፈጻሚ የሆኑት አቶ ገዛኸኝ ጋሻው ለመገናኛ ብዙሃን በሰጡት አስተያየት ቅድመ ስልጣን ዘመናቸው ሆነ በስልጣን ዘመናቸው ያፈሩትን ሀብትና ንብረት በማስመዝገብ ይፋ እንዲያደርጉ ከተጠየቁ የገዢው የብልጽግና ፓርቲ ከፍተኛ አመራሮች መካከል ከ41ዱ 24ቱ ከፍተኛ ልዩነት ያለው መረጃ መስመዝገባቸው 16ቱ መካከለኛ ወይም መጠነኛ ልዩነት እንዳስመዘገቡ ሀብትም ካስመዘገቡት 41 ከፍተኛ ባለስልጣናት መካከል የአንዱ ባለስልጣን ማስረጃም ትክክለኛ ሆኖ መገኘቱን አቶ ገዛኸኝ ተናግረዋል። እንደ ባለስልጣኑ ገለጻ በቀጣዩ 6 ወራት የ55 ከፍተኛ የመንግስት ባለ ስልጣናትም በስማቸው የተመዘገበ ሀብትና ንብረትም የማረጋጋት ስራ እንደሚከናወንና የ41ዱም ባለስልጣናት የሀብትና የንብረት መረጃም ጉዳይም ለፍትህ አካላትም ደርሶ የማጣራት ስራ እየተከናወነ መሆኑ ተገልጿል። ይህ በዚህ እንዳለ ባለፉት 6 ወራት በአገር አቀፍ ደረጃ ከ1 ቢሊዮን ብር በላይ ከ21 ሚሊዮን ካሬ ሜትር በላይ የገጠርና የከተማ መሬት ከመዝበራ መትረፉን የገለጹት የጸረ ሙስና ኮሚሽን ኃላፊው ህብረተሰቡ መረጃዎችን በመስጠትም ረገድ ያሳየውን ቀጥተኛ ተሳትፎ አመስግነው ትብብራቸው እንዲቀጥልም ተማጽኖ አቅርበዋል። በዘመነ ኢሃድግ የተዋቀረው ተጠሪነቱ ለጠቅላይ ሚኒስትሩ የሆነው የጸረ ሙስና ኮሚሽን በሐሳብ ደረጃ ሙስናን ለመቋቋም ወሳኝ ተቋም ቢሆንም በተግባር ግን አይን ያወጣ በጠራራ ጸሐይ የሚደረግ ስልጣንና መንደርተኝነትን ተገን ያደረገ ሙስናን በቁርጠኝነት ለመዋጋት ኮሚሽኑ የአቅምና የቁርጠኝነት ውስን በመሆኑ ብዙዎችም ጥርስ አልባ አንበሳም ሲሉ ይወርፉታል። በኦሮሞ ብልጽግና ፓርቲ የበላይነት የሚዘወረው ገዢው ፓርቲ ያደረጋቸውን ስብሰባዎች አጠቃሎ መግለጫ አውጥቷል። መግለጫው በአማራ ህዝብ ላይ የተከፈተው ጦርነት ተጠናክሮ እንደሚቀጥል ፍንጭ ሰጥቷል። አገዛዙ በሁሉም መስፈርቶች ኢትዮጵያን እያሳደገ መሆኑን ገልጿል። በአብይ አህመድ የሚመራውና በኦሮሞ ብልጽግና ፓርቲ የበላይነት የሚዘወረው ገዢው ብልጽግና ፓርቲ የስራ አስፈጻሚና ማዕከላዊ ኮሚቴ ስብሰባውን አጠናቆ ዛሬ መግለጫ ያወጣ ሲሆን በመግለጫው በአማራ ህዝብ ላይ የከፈተውን ጦርነት እንደሚቀጥል አስቀድሞ የነበሩ ግምቶች የሚያጠናክር ሆኗል። ከኦነጋ የተጀመረው ድርድር እንደሚቀጥል በተደጋጋሚ ሲገለጽ የነበረ ሲሆን አብይ አህመድ በአደባባይ ኮኔክሽን ጋር የሚደረገው ድርድር የኢትዮጵያ ህዝብ የሚጠብቀው ተስፋ ነው በሚል ካንዴም ሁለቴ ድርድር ማድረጉና ድርድሩን ለሁለተኛ ጊዜም እንዲከሽፍ ያደረገው በአማራ ህዝብ ላይ የከፈተውን ጦርነት አስታኮ አማራ ስልጣናችንን ሊነጥቅ ስለሆነ ተባብረን መቆም አለብን፣ ስልጣንና ገንዘብ ይሰጣቸዋል፣ ጦርነቱን አቁሙ የሚል ጥያቄ አቅርቦ ተቀባይነት ማጣቱ ሲገለጽ የቆየ ሲሆን ለሶስተኛ ዙር ድርድር እንዲያደርግ እንቅስቃሴ መጀመሩ እየተገለጸ ባለበት ወቅት ዛሬ ገዢው ፓርቲ ባወጣው መግለጫ ይህንን የሚያረጋግጥ ሆኗል። ገዢው ፓርቲ በአገሪቱ ያሉ የጸጥታ ችግሮችና ለጸጥታ ችግሩ መነሻና ዋና ተጠያቂ መሆኑን የካደበት በአገሪቱ ውስጥ ያለውን የኑሮ ውድነትና ረሃብ ወደ ጎን በማድረግ ተጨማሪ የኢኮኖሚ እድገት ለማስመዝገብ እየተንቀሳቀሰ መሆኑን የሄደባቸው መንገዶች ትክክል መሆናቸውን ጭምር በዚህ ወቅት ያነሳ ሲሆን ዘመነ መረብ ብሎ የሰጠውን ስያሜ መሰረት አድርጎ በቀጣይም ከፍተኛ የኢኮኖሚ እድገት እንደሚያስመዘግብ ጭምር በዚሁ መግለጫ የጠቀሰ ሲሆን የጸጥታ ችግር ያላቸውንም በተደበሰበሰው ሁኔታ በዚህ ወቅት ያነሳ ሲሆን የኢኮኖሚ እድገቱ ከዚህ በላይ ለመሄድ እንዳይችል አንዱ እንቅፋት በጠባብ ቡድናዊ ፍላጎት የተፈጠሩ ትስስሮች ያስከተሏቸው አካባቢ ግጭቶች ናቸው። እነዚህን ግጭቶች በመፍታት የብልጽግና ጉዞን ይበልጥ ለማፋጠንና የህዝብ ተጠቃሚነትን ለማረጋገጥ በሚያስችል አግባብ የተሟላ ሀገራዊ ሰላም ለማስፈን እንዲቻል ከታጣቂ ቡድኖች ጋር የተጀመሩ ሰላማዊ አማራጮች ተጠናክረው እንዲቀጥሉ አቅጣጫ ተቀምጧል። በሰላማዊ የፖለቲካ መንገድ ጥያቄዎቻቸውን ለሚያቀርቡ አካላት ሰላማዊ መንገዶች እስከሚቻለው ድረስ እንዲመቻቹ፣ አላማቸውን በነፍጥ ፍላጎታቸውን ማስፈጸም በሆኑ አካላት ላይ ደግሞ ተገቢውን ህግ የማስከበር ስራ በተጠናከረ መንገድ እንዲሄድ ውሳኔ ተላልፏል ሲል በዚሁ መግለጫ ጠቅሷል። የሀገሪቱን ተጨባጭ ሁኔታ ወደ ጎን ያደረገና አብይ አህመድ ከዚህ ቀደም በተለያዩ መድረኮች ሲሰጣቸው የነበሩ ዲስኩሮችን መሰረት ያደረገ የጀመሩትን እርምጃ አጠናክረው ለመቀጠል ያሰቡ መሆናቸውን መግለጫውን ከማየት መረዳት የሚቻል ሲሆን ገዢው ብልጽግና ፓርቲ ባለፉት ቀናት የኢትዮጵያን ሰላምና ደህንነት በሚያስጠብቁ ጉዳዮች ላይ በስፋት መክሯል በማለት በመግለጫው ያልተንጸባረቁና በመግለጫው ያልታዩ ጉዳዮችን በተመለከተ የአብይ አህመድ ታማኝ ሆነው በአማራ ህዝብ ላይ የተከፈተውን ጦርነት እንዲሳካ አድርገዋል
ተደርጓል ተብለው ወቀሳ ከመቀርባቸው አንዱ ደመቀ መኮንን በመከተል ፕሬዝዳንትነት የተካው ተመስገን ጥሩና አስተያየት ሰጥቷል። ተመስገን ጥሩና የሚመረው አስቸኳይ ጊዜ አዋጁን በአማራ ህዝብ ላይ ለማራዘምና ተጨማሪ ጦርነት እቅድ እንዳለው ይሄንንም በቅርቡ ተግባራዊ እንደሚያደርጉ መረጃዎችን ጠቅሰን መዘገባችን አይዘነጋም። የሮማው ክልል ፕሬዝዳንት አቶ ሽመልስ አብዲሳ ከዚህ ቀደም ብልጽግና ፓርቲን ኦህዴድ ኦነግ ኃይል የፈጠረው ህዋት ኢህአዴግ ብሎ ስልጣኑን እንዳስቀጠለው ሁሉ እኛም ስልጣናችንን ለማስቀጠል የምንጠቀምበት ነው በማለት በብልጽግና ፓርቲ ምስረታ ማግስት ለኦሮሞ የፖለቲካ ሰዎች በሰጠው ማብራሪያ ላይ የብልጽግና ፓርቲ ንቀድና ፍላጎት መግለጹ በጊዜው መነጋገሪያ ሆኖ እንደነበር አይዘነጋም። ብልጽግና ፓርቲ አብይ አመድ የግል ፍላጎት መጠቀሚያ ነው የሱና የቡድኑን ፍላጎት ካልሆነ መስተቀር የአገር ችግርን ለመቅረፍ አቅም የሌለውና የአንድ ሰው የበላይነት የሰፈነበት መሆኑን ሙስና በፓርቲ ውስጥ መስፋፋቱና ህግና ስርዓት እንደማይከበር ከዚህ ቀደም የፓርቲው ከፍተኛ አመራርና የጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌ በተቃውሞ አንስተው እንደነበር አይዘነጋም። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከብልጽግና ፓርቲ ምክትል ፕሬዝዳንትነት መልቀቃቸው ተገለጸ። ፓርቲው ዛሬ አዲስ አበባ ውስጥ በሚያካሄደው ስብሰባ የአመራር መተካካት ባለው መግለጫው አቶ ደመቀ መኮንን በክብር መሸኘታቸውን በመተካቸው የፓርቲው ስራ አስፈጻሚ የነበሩትና የብሔራዊ መረጃ አገልግሎት ሹሙ አቶ ተመስገን ጥሩነህ በምክትል ፕሬዝዳንትነት በአብላጫ ድምጽ መምረጡን ገልጿል። አቶ ደመቀ በብልጽግና ፓርቲ ውስጥ ስለመቀጠላቸው ያለመቀጠላቸው ለጊዜው አልተገለጸም። ከ1980ዎቹ የቀደሙ አመታትም በብሔራዊ አማራ ዲሞክራሲ ንቅናቄ ወይም በአድን አባልነት የአማራ ክልል የምክር ቤትም ተመራጭ በ1997 የክልሉ ምክትል ፕሬዝዳንት ሆነው ያገለገሉትም አቶ ደመቀ መኮንን ከ2005 ዓ.ም ጀምሮ የቢያድን ሊቀመንበር፣ የኢሃዲግ ምክትል ሊቀመንበር፣ በትምህርት ሚኒስትርነትና በምክትል ጠቅላይ ሚኒስትርነት ማገልገላቸውም ታውቋል። ኢሃዲግን መተካቱን በሚናገረው የብልጽግና ፓርቲ ውስጥ ላለፉት 5 አመታት ለፓርቲው የምክትል ፕሬዝዳንትነት በአገር አቀፍ ደረጃ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በመሆን በአጠቃላይ ከ31 አመታት በላይ ማገልገላቸው በሽኝት ፕሮግራማቸው ላይም ተገልጿል። በ1980ዎቹ ከአዲስ አበባ ዩኒቨርሲቲ በባዮሎጂ ትምህርት የመጀመሪያ ዲግሪያቸውን ያገኙት አቶ ደመቀ መኮንን ከእንግሊዙ ብራድፎርድ ዩኒቨርሲቲ በግጭት አፈታት ወይም ኮንፍሊክት ሪዞሉሽን ጥናት የሁለተኛ ዲግሪ ማግኘታቸውም ታውቋል። በሶስት መንግስታትም ከፍተኛ የስራ ኃላፊነት ያገለገሉት አቶ ደመቀ መኮንን ሆኖ አቶ ተመስገን ጥሩነህ ለጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ታማኝ ከሚባሉት ባለስልጣናት መካከል ሲጠቀሱ በአማራ ክልል የሚካሄደውን ጦርነትን በይፋ ባለመቃወማቸው የክልሉ ተወላጅ በሆኑ በርካታ የማህበራዊ አንቂዎችም ዘንድ የአማራን ህዝብን የማይደግፉ ናቸው የሚል ሂስም በስፋትም ሲሰነዘርባቸው ይስተዋላል። እንደ ዜና አገልግሎት ሮይተርስ ዘገባ የሰሜን ኢትዮጵያ ጦርነት በተቀሰቀሰ ማግስት የውጭ ጉዳይ ሚኒስትርነቱን ቦታ የተረከቡትም አቶ ደመቀ መኮንን እንደ ዜና አገልግሎትም ሮይተርስ ዘገባ የሰሜን ኢትዮጵያ ጦርነት በተቀሰቀሰ ማግስት ከአቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትርነቱን ቦታ የተረከቡት አቶ ደመቀ መኮንን ስልጣናቸውን ለአቶ ተመስገን ጥሩነህ ይሰጣሉም ተብሎ እንደሚጠበቅ ቅርብ የሆኑ የመንግስት ባለስልጣናትም ነግረውኛል ሲል ሮይተርስም አስነብቧል። ተገንጥ ያለው ትግራይ ክልል እስልምና ጉዳዮች ከፌደራሉ የእስልምና ጉዳዮች ጋር መቀላቀሉን ይፋ አደረገ። ይቀርበልኝን ይቅርታ ተቀብያለሁ ብሏል። በትግራይ በህወሓት ተንኳሽነት የተከፈተውን ጦርነትና ጦርነቱን ከአማራ ጋር ሂሳብና ወራርዳለን በሚል በአማራና በአፋር ላይ ጦርነቱን አስከትሎ የህወሓት ታጣቂዎች ያደረሱትን ጉዳት ወደ ጎን በማድረግ የትግራይ ህዝብ ተጠቅቷል በሚል የትግራይ እስልምና ጉዳዮች ምክር ቤት ከፌደራሉ እስልምና ጋር ግንኙነት የለኝም ራሳችንን ችለን እንንቀሳቀሳለን ያለ ቢሆንም ራሱን ችሎ መንቀሳቀስ ባለመቻሉ ከሃጂና ኡምራ ግንኙነት ጋር በተገናኘ ብቻውን ማድረግ ያልቻለው ሁኔታ በመጥቀስ ከፌደራሉ እስልምና ጉዳዮች ጠቅላይ ምክር ቤት የቀረበለትን ይቅርታ ተቀብሎ መቀላቀሉን ይፋ አድርጓል። የትግራይ እስልምና ጉዳዮች ትላንት አስቸኳይ ጉባኤ በማድረግ ባወጣው መግለጫ የፌደራል እስልምና ጉዳዮች ጠቅላይ ምክር ቤት ጥር 7 ቀን 2016 ዓ.ም በላከው ደብዳቤ ጦርነቱን ባለመቃወሙና ባለማውገዙ ስህተት መሆኑን አምኖ ይቅርታ ጠይቋል ብለዋል። የእስልምና ጉዳዮች ምክር ቤት ተገኙ ያላቸው አባላት በትግራይ ያሉ ሙስሊም ማህበረሰብ ተወካይ አባላት ሰፊ ውይይት በማድረግ የቀረበውን ይቅርታ አፋታ ደብዳቤ በሙሉ ድምጽ ተቀብሏል ያለ ሲሆን ምክር ቤቱ ይቅርታውን እንዲቀበል ካስቻሉት ዋና ምክንያቶች ሲል የዘረዘረው የትግራይ ሙስሊሞች ሃይማኖታዊ ግዴታ የሆነው የሃጂና ኡምራና ሌሎች ሃይማኖታዊ አገልግሎት በፌደራል እስልምና ጉዳዮች ጠቅላይ ምክር ቤት ብቻ ስለሚሰጡ የትግራይ እስልምና ጉዳዮች ምክር ቤት የሃጂና ኡምራን ሃይማኖታዊ አገልግሎት በራሴ መንገድ አካሄዳለሁ ካለ የግድ ከኤምባሲዎችና ከቆንስላዎች ግንኙነት ማድረግ ስለሚጠበቅበት ይህ ስልጣን ደግሞ ለፌደራል እስልምና ጉዳዮች
ጠቅላይ ምክር ቤት ብቻ የተፈቀደ በመሆኑ በዚህና ሌሎች የትግራይ ሙስሊም ማህበረሰብ መብቶች የሚያስከብሩ ጉዳዮች ግምት ውስጥ በማስገባት የቀረበው ይቅርታ ደብዳቤ በምክር ቤቱ አባላቶች በሙሉ ድምጽ ተቀባይነት አግኝቷል በማለት ከፌደራል መጅሊሱ ጋር መቀላቀሉን ይፋ አድርጓል። የህወሓት አመራሮች ጦርነቱን በተመለከተ ከአብይ አህመድ አገዛዝ ጋር የገቡበትን የስልጣን ግብግብ ተከትሎ ራሳቸውን ከተጠያቂነት በማዳን ሌላው ቀርቶ አማራን ላይ ሂሳብና ወራዳል በማለት ጦርነቱን ለአማራና አፋር ክልል ያስገቡበትን እንቅስቃሴና ተከትሎ ለደረሰባቸው ሽንፈት ዛሬም ራሳቸውን ከተጠያቂነት በማዳን ሌሎችን የሚወቅሱ ሲሆን ይህንኑ ተከትሎ የሰላም ስምምነት ተደረገ ከተባለ በኋላ በትግራይ የሚገኘው አገረ ስብከት ራሴን ችዬ ተገንጥያለሁ፣ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጋር ግንኙነት የለኝም ያለ ሲሆን የትግራይ እስልምና ጉዳዮች ምክር ቤትም በዚያው ሰሞን ተመሳሳይ ውሳኔ ማሳለፉ አይዘነጋም። አብይ አህመድ የኦሮሞና የብሔር ብሔረሰቦች ሲነዶስ እናቋቁማለን በሚል ከቤተክርስቲያኒቷ የተገነጠሉ አባቶችን በመደገፍ የትግራይ አባቶች ተገነጠሉ ሲባል አንድም ተቃውሞ አልቀረበም በሚል ቤተክርስቲያኒቷ በጊዜ ያቀረበችውን ተቃውሞ በማንሳት ቤተክርስቲያኗን እንገነጥላለን አዲስ ሲኖዶስ አቋቁመናል ላሉት ያደረገው ድጋፍ ሲያስወቅስ የነበረ ሲሆን የትግራይ አባቶች ከኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ የቀረበላቸውን ጥያቄ ባለመቀበል ራሳቸውን ችለው እንደሚንቀሳቀሱ መወሰናቸው አይዘነጋም። በትግራይ የነበረውን ጦርነት ባለማውገዝ ይቅርታ ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአማራ ህዝብ ላይ የተከፈተውን ጦርነት ያላወገዘ ሲሆን ቅዱስ ሲኖዶሱም በህዝብ ላይ የተከፈተውን ጦርነት በተመለከተ በግልጽ ያላወገዘ ቢሆንም ጦርነቱ በሰላም እንዲፈታ በሚል በተደጋጋሚ መግለጫ መስጠቱ አይዘነጋም። የኢትዮጵያን መሬት ለሱዳን አሳልፎ ሰጥቶ ዝምታ የመረጠው የመከላከያ ሰራዊቱ ወታደራዊ አዛዥ ኢትዮጵያ ላይ ግል ፍላጎታቸውን በኃይል ለማሳካት የሞከሩ ቡድኖች ህልም አምክነናል ሲሉ ተናገሩ። ኢትዮጵያ ለሱዳን ለመሬቷን አሳልፋ ከሰጠች በኋላ ዝምታ መምረጧ ያስወቀሳት ሲሆን የአገሪቱ መከላከያ ዳር ድንበርን ለማስጠበቅ አልቻለም የሚል ወቀሳ የቀረበበት ቢሆንም ብቻችን ለምን ሞታለን አብራችሁን ሙቱ በማለት ከዚህ ቀደም በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ለካድሬዎች ግልጽ ተማጽኖ እስከ ማቅረብ የደረሱት ጀኔራል የሰሜን ምዕራብ እዝ አዛዥ የግል ፍላጎታቸውን ኢትዮጵያ ላይ ለመጫን በኃይል ለማሳካት የሞከሩ ቡድኖች ህልም አምክነናል ሲሉ ተናገሩ። የሰሜን ምዕራብ እዝ ሌተናል ጀኔራል ብርሃኑ በቀለ በእዙ አንድ ክፍለ ጦር የግዳጅ ቀጠና ላይ ተገኝተው የመስክ ምልከታ ማድረጋቸውና ከአመራሩ ጋር በነበራቸው ውይይት ላይ ይህንን ማንሳታቸውን ያገዛዙ መከላከያ ገጽ አስታውቋል። በስም ያልጠቀሷቸውና ኢትዮጵያ ላይ ግል ፍላጎታቸውን በኃይል ለማሳካት ብለው የጠሯቸው ኃይሎችን ከፋኖ ጋር ለማያያዝ የሞከሩ ሲሆን የህገ መንግስታዊ አካሄድን በመከተል የጽንፈኛው ቡድን ተልዕኮ በሚያስፈጽሙና የቀጠናውን ሰላም ለማወክ የሚጥሩ ጸረ ሰላም ቡድኖች ሴራ በማክሸፍና እርምጃ በመውሰድ ክፍለ ጦሩ ስኬታማ ተግባራት አከናውኗል በማለት በፋኖ እየተወሰደ ያለውን ወታደራዊ ጥቃት ተከትሎ ከዚህ ቀደም ጎንደር ላይ ካድሬዎችን ሰብስበው ለምን እኛ ብቻ እንሞታለን አብራችሁን ሙቱ እስከማለት የደረሱት ጀኔራል ድል ያሉትን መዘርዝራቸው ይኸው ያገዛዙ ሰራዊት ማህበራዊ ገጽ አስታውቋል። የአብይ አህመድ አገዛዝ ዋና ዋና ወታደራዊ ስልጣኖችን በኦሮሞ ብሔር ተወላጅ ጀኔራሎች ቁጥጥር ስር አድርጓል ለሚለው በተጨማሪ ማስረጃነት የሚጠቀሱትና በአማራ ክልል ተቋቋመ የተባለው የመከላከያው ኮማንድ ፖስት ሶስት አዛዦች ሁለቱ የኦሮሞ ብሔር ተወላጆች ሌተናል ጀኔራል ብርሃኑ በቀለና የአገዛዙ መከላከያ ሰራዊት የደህንነት ኃላፊና በአማራ ህዝብ ላይ ከፍተኛ ጥላቻ አለው በሙስና ከሀገር ቤት አልፎ እስከ ውጭ ሀገር የተዘረጋ ሰንሰለት አለው የሚባለው ሌተናል ጀኔራል ጌታቸው ጉዲና የሚገኙ ሲሆን ሶስተኛ የኮማንድ ፖስቱ አዛዥ የቀድሞ ምርኮኛና መከላከያ ሰራዊቱ ሌተናል ጀኔራል የተባለው መሐመድ ተሰማ ሲሆን ሶስቱ ጀኔራሎች የፋኖን ጥቃት ተከትሎ ያሰበውን ያላሳካ አብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ አብይ አህመድ ያሰበውን አለማሳካቱን ተከትሎ ዳግም እንዲዋቀር ባደረገው ኮማንድ ፖስት ውስጥ በአዛዥነት መመደባቸውን ጠቅሰን መዘገባችን አይዘነጋም። የጀኔራሉ ንግግር ከዚህ ቀደም አዲስ አበባ አማራ እንዳይገባ መከልከሉን ተከትሎ የከተማው ከንቲባ አዳነች አበቤ ሰጥተው በነበረው መግለጫ ላይ ኤርትራ መንግስት ጽንፈኞችን እያሰለጠነ እያስታጠቀ ይልካል በማለት ካቀረበችው ውንጀላ ጋር የሚመሳሰል ሲሆን ሌተናል ጀኔራል ብርሃኑ በቀለ ኢትዮጵያ ላይ ግል ፍላጎታቸውን በኃይል ለማሳካት የሞከሩ ቡድኖች ያላቸውን ከፋኖ እንቅስቃሴ ጋር ለማገናኘት ሞክሮ ያቀረበው ክስ ላይ እነከሌ ብሎ በስም አለመጥቀሱን ከዘገባው ለመረዳት ይቻላል። የመከላከያ ሰራዊቱ ኤታ ማጆር ሹምና የቀድሞ ምርኮኛ ብርሃኑ ጁላ በአማራ ህዝብ ላይ ከሰባት ወራት በፊት ጦርነት ሲከፈት ከህግ ከተሰጠው ስልጣን ውጪ ልዩ ኃይል ፈርሷል፣ ፋኖ ትጥቅ ይፈታል በማለት ትጥቅ ባስፈቱት ልዩ ኃይል ላይ የፈጸሙትን ጭፍጨፋ ተከትሎ የሰጠው መግለጫ በጊዜው ቁጣ ቀስቅሶ እንደነበር አይዘነጋም።
በሶማሊያ የኢትዮጵያ አምባሳደር የሆኑት ሙክታር መሐመድ ዋሬ ጸረ ሶማሊያ አቋም እንዳለኝ ተደርጎ በማህበራዊ ትስስሮችም የሚሰራጨው መረጃ ሐሰት ነው ሲሉ የመከላከያ አስተያየትም ሰነዘሩ። ዲፕሎማቱ ሙክታር መቃደሾ ሶማሊያ ላይ ሆነው ስለ ሀርጌሳም ሶማሊላንድም ጦርነት የሰጡትም ሰሞነኛ የዲፕሎማሲ ቃላት ወለምታም ዋጋ አስከፍሏቸዋልም ተብሏል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የአስተዳደራዊ ወጪ ለመቀነስ በማለትም በዓለም ላይ የነበሩትን ወደ 60 የሚጠጉ ኤምባሲዎችንና ቆንጽላዎችን በግማሽም የመቀነስ ውሳኔውን እንደ ፈረንጆቹ አቆጣጠር በ2021 ማስተዋወቁን ተከትሎ በአሜሪካም ካሊፎርኒያ ግዛት ሎስ አንጀለስ ከተማ የነበረውን የኢትዮጵያን ቆንጽላ ውስጥ በኢኮኖሚና የህዝብ ዲፕሎማሲ ጉዳይ ክፍል ሁለተኛ ሰው ሆነው ያገለገሉትም ባለፈው መጋቢት ወይም በፈረንጆቹ ማርች 2023 የሹመት ደብዳቤያቸውን ለሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በማቅረብ ይሁንታ ያገኙት አምባሳደር ሙክታር መሐመድ በሰሞኑ የኢትዮ ሶማሊያ የፖለቲካ ትኩሳትና ውጥረት ዙሪያ ስማቸው መነሳቱን ገልጸዋል። ኢትዮጵያ ከሶማሊላንድ ራስ ገዝ ጋር የባህር በር ተደራሽነትና የወደብ ሊዝ ባለቤትነትን ለሶማሊላንድ በመትኩ ከኢትዮጵያ አየር መንገድ ወይም ቴሌኮም ሽርክና የማግኘት እንደዚሁም ዓለም አቀፋዊ ዕውቅና በኢትዮጵያ በኩል ታገኛለች የሚል አስተያየት በተሰነዘረበት አዲስ አበባ ላይ የተፈረመውን የመግባቢያ ሰነድን ሶማሊያ ወይም መቃደሾ ተቋሟን ለመግለጽ ስትል በአዲስ አበባ የሚገኙ አምባሳደሯን ወደ መቃደሾ ለምክክር በማለት መጥራቷ መዘገባችን ይታወሳል። ከአንዳንድ ማህበራዊ ሚዲያ አቀንቃኞችም የሶማሊያ ወይም መቃደሾን የሚኮንን አስተያየትን እንደሰነዘርኩ በሶማሌ መንግስትም ከመቃደሾም እንደተባረርኩም ተደርጎ በማህበራዊ ሚዲያ የሚወራው የተሳሳተ መረጃ ነው የሚል ማስተባበያ በማህበራዊ ትስስር ገጻቸው ያጋሩት አምባሳደር ሙክታር መሐመድ በቅርቡ አዲስ አበባ ውስጥ ለአንድ መንግስታዊ ውግንና ያለው የመገናኛ ብዙሃን በሰጡት አስተያየት ስለሚወክሏት የሶማሊያ ወይም መቃደሾም ከመናገር ሶማሊላንድ ዓለም አቀፍ ዕውቅና ባይኖራትም ከ1991 ጀምሮ ራሷን ነጻ መንግስት አድርጋ የመቁጠሯና የተረጋጋ ኢኮኖሚያዊ የተረጋጋ ዲሞክራሲያዊ ምርጫ ያከናወነችም ዓለም አቀፍ መስፈርቶችን ያሟላችም ሰላማዊ አገር ነች የሚል ስለሚወክሉትም ሶማሊያም ሳይሆን ከመቃደሾ ፖለቲከኞች ጋር አይንና ናጫ ስለሆነችው ሶማሊላንድ የተሻለ አገርነት ወይም ራስ ገዝነት መግለጻቸው ዋጋ እንዳስከፈላቸው የፖለቲካም ተንታኞችም አስተያየታቸውን ሰንዝረዋል። መከላከያ ከግድቡ አልፎ ቀይ ባህርን እንቆጣጠራለን የሚል ፉከራ ባሰማ ማግስት ግድቡ በቀጣይ አመት ይጠናቀቃል ሲል ገዢው ፓርቲ ገለጸ። ድርፓ ቁጣጠር በአፕሪል 2011 ዓ.ም ተመረተ የተጀመረውና በአምስት አመታት ውስጥ ይጠናቀቃል የተባለው በጊዜው ግምት 4.7 ቢሊዮን ዶላር ያስወጣል የተባለው የአባይ ወይም የህዳሴ ግድብ አብይ አህመድ ስልጣን ከያዘ በኋላ 60% ስራ ተጠናቋል የተባለ ቢሆንም 6 አመት በሚጠጋው ጊዜ ያልተጠናቀቀው ግድብ በቀጣዩ አመት ይጠናቀቃል ሲል ዛሬ ገዢው ብልጽግና ፓርቲ ስብሰባውን አጠናቀቁ ሲል በሰጠው መግለጫ ላይ ግድቡን አስተካክሎ በመግለጫው ጠቅሷል። ሜጋ ፕሮጀክቶች ያሉባቸው ማነቆች መፍታት እንዲጠናቀቁ እየተደረጉ መሆናቸውን የገለጸው ገዢው ፓርቲ በቀሪዎቹ ግዚያት የተጠናቀቁት እንዲመረቁ ያልተፈቱ ችግሮች ያሉባቸው ችግሮች ተፈተው እንዲጠናቀቁ አቅጣጫ ተቀምጧል ያለ ሲሆን የዳሴ ግድቡን በ2017 የበጀት አመት ለማጠናቀቅ እየተሰራ ነው ብሏል። ግድቡ ሲጀመር በአምስት አመታት ይጠናቀቃል የተባለ ቢሆንም 6 አመት ለሚጠጋ ጊዜ ስልጣን ላይ ወጣው አብይ አህመድ ወደ ስልጣን በወጣ ማግስት 60% ስራው ተጠናቋል የተባለ ሲሆን እስካለፈው የፈረንጆቹ መስከረም 2023 ድረስ አራተኛ ዙር የውሃ ሙሌት ተጠናቋል የተባለና ደረጃ ቁጣጥር ፌብራሪ 2022 ላይ የመጀመሪያ የመብራት ስርጭት ተደርጓል የተባለ ቢሆንም ስርጭቱን በዚያው መቋረጡና ግድቡን በተፈለገው መጠን እንዳይጠናቀቅ እየተጓተተ መሆኑ ወቀሳ ሲቀርብ እንደነበር አይዘነጋም። ግድቡ በቀጣዩ የኢትዮጵያ አመት 2017 ዓመተ ምህረት ይጠናቀቃል ያለው ገዢው ብልጽግና ፓርቲ በአትላንቲክ ሁለት እንደ ግድብ ሁሉ የቀይ ባህር ትልማችንን ኡን አድርገን ወሽመጣቸውን ዳግም እንቆርጣለን ሲል ያገዛዙ መከላከያ ሰራዊት በማህበራዊ ገጹ ፉከራ አስቀምጦ ነበር። ከቀጠና እስከ አህጉር ከአህጉር እስከ ዓለም አቀፍ ተቋማት ብዙ ማስነው ሊያስቆሙት ያልቻሉት ታላቁ የህዳሴ ግድብ አሁን የተበላ እቁብ ሆኖባቸዋል ያለው አብይ አህመድ በብዕር ስሙ ይጠቀምበታል በሚባለው አስቻለው ሌንጫ አማካኝነት በአገዛዙ መከላከያ ሰራዊት ማህበራዊ ገጽ ላይ በተጻፈው በዚሁ ፉከራ እናም አዲስ ነጠላ ዜማ ማቀንቀን ጀምረዋል የሶማሌ አዛኝ ቅቤ አንጓች በማለት ከግድቡ ጋር በተያዘ በስም ያልጠቀሳትን ግብጽ ለማንሳት የሞከረ ሲሆን የህዳሴ ግድቡስ እሺ ከአባይ ጋር ተያያዘን በል ከወዳጅ ጎረቤታችን ሶማሊላንድ በቀይ ባህር የባህር በርና የባህር ኃይል ቤዝ እንዲኖረን በመትኩም ሶማሊላንድን ተጠቃሚ የሚያደርግ የምንሰጠው ኖሮን ተስማማን ታዲያ እንዴት ቀይ ባህር ውስጥም አባይ ሊታያቸው ቻለ ታሪካዊ ጠላት ይሏል ይህ ነው በማለት በዚሁ በማህበራዊ ገጽ ላይ በሰፈራ አስተያየት
كربوال يمائي متوبت يلم كوست ببهير بهايمانوت بليلام اندن ناكور هوليام بأزوري اندن داكر يتغالو مچه مايتن يولنم نيام اند تالاكو هداسي قدبات چنولو ايك ابهار تلماتشنم اونا درگن وشمت اچون داگم انكورتو اللم بمالت ابي يامد برسمو بمكلاكيا ومهابراي قدسلاي فوكروال يهداسي قدب لأغريتو أسفل لاغي كونا يهدبو هامو ليتن تكتلو بترقاقا ميستو بنبرو مغلچ اوش قدبو ايه تتناككنو مولو مولو اغل قلو تشت عالتبلو ينبرو بيونم زاري بغجو بلچگنا پارتي مغلچا قدبو قطع عامت تتناككال يميل تسفايت ستاسيون يهم قدبو بالفو مسكرم ولت شهسو ستامتمرت አራተኛ ዙር የውሃ ሙሌቱ ተጠናቋል ከተባለ በኋላ እንዴት ተጨማሪ ሁለት አመት ይቀርዋል የሚለው ጉዳይ ተገቢው ማብራሪያ ገዢው ብልጽግና ፓርቲ በመግለጫው ላይ አልሰጠም። አገዛዙ ቀይ ባህርን በጉልበት ለመቆጣጠር ያለውን ፍላጎት ወደኋላ እንደማይል ትላንት በመከላከያ ገጽ ላይ ወጣው ፉከራ ፍንጭ ይሰጣል ተብሏል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ዜጎች ከጊዜ ወደ ጊዜ ያደረባቸው ባለው ጫና መረጃ ለመስጠት እንኳን ፈቃደኞች አለመሆናቸውን ጋዜጠኞችም መረጃ ለማግኘት መቸገራቸውን የሚጠቅስ ዘገባ ወጣ። ተውልንውበት የሚሉ እየተበራከቱ መምጣታቸው ተገልጿል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ከጊዜ ወደ ጊዜ በህዝብ ላይ ያደረገ ያለው ጫናና ጥቃትን በተመለከተ መገናኛ ብዙሃን ስለሁኔታው ለመዘገብ ያለባቸውን ችግር የሚጠቅስ ዘገባ ወጣ ሲሆን ልጆችን ላሳድግበት ተውልንውበት ደን ናቹ ስልካችን ይከታተላሉ ስልካችን ተጠልፏል ስልኬን ከማናገኛቹ ድጋሚ እንዳትደውልኝ የሚሉ የተለያዩ መረጃ ለመስጠት ፈቃደኛ ያሉና በገዛዙ ፍራት ላይ ወደቁ ዜጎች ምላሽ እንደሚሰጡ ቢቢሲ ዛሬ ባወጣው ዘገባ ተክሷል። በአማራ ክልል ስላለው ግጭትና ውጊያ ጋዜጠኞች አይነ ማኞችና ኗሪዎችን ለማነጋገር ሲሞክሩ በተደጋጋሚ የሚያገኙአቸው ምላሾች ናቸው ያለው ቢቢሲ የብያመዳ ገዛዝ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ የአገዛዙ ሰራዊት ከፋኖ ታጣቂዎች ጋር እየተካሄደ ባለው ጦርነት ከባድ ጉዳቶችና የሰባይ መብት ጥሰቶች የተፈጸሙ እንደሆነ እየተከሰሰ ዘገባ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ የትግጭት ሲል ጦርነቱን በገለጸበት የጥቅምቱ መግለጫው ግጭቱ በከባድ መሳሪያና ባየር ድብደባ የታገዘ ነው ያለ ቢሆንም በዚህም እየተፈጸሙ ያሉ ያለ ፍርድ ግድያዎች የመብት ጥሰቶችና ሌሎችም ጉዳዮች በዝርዝር ማቅረቡን ተክሷል። የሀገር ውስጥና ውጭ መገናኛ ብዙሃን በክልሉ ውስጥ ያለው ሁኔታና በጦርነቱ ምክንያት በነዋሪዎች ላይ ስለደረሱ ጉዳቶች የመብት ጥሰቶችና በደሎችን እንዲሁም አዳዲስ ክስተቶችን ለመዘገብ የሚያደርጉት ጥረት ፈተና ውስጥ ገብቷል ያለው ይሄው ዘገባ ግጭቱ በክልሉ ውስጥ ከተባባሰበት ጊዜ ስቶ አንዳንድ አከባቢዎች ሙሉ በሙሉ የማህበራዊ ሚዲያ ግንኙነት ወይም የበይነመረብ ግንኙነት እንዲሁም የስልክ ግንኙነቶች በከፊል በመቋረጣቸው ትክክለኛ መረጃ ለማግኘት እንቅፋት መሆኑን ተክሷል። ከዚህ ባሻገር ጋዜጠኞች መረጃ ለማግኘት የሚያናግሯቸው በክልሉ ውስጥ የሚገኙ የመንግስት ኃላፊዎችና ነዋሪዎች በተለያዩ ምክንያቶች የተከሰቱና የተመለከቷቸው ነገሮች ለመናገር ፈቃደኛ ስለማይሆኑ የሚመለከታቸው መንግስት ኃላፊዎችን ለማናገር ያደረጉት ሙከራ ለመሳካቱ በተደጋጋሚ ሲገለጽ መቆየቱንም ዘግቧል። ግጭቶች ወይም ጥቃቶች ካጋጠሙ በኋላ እንዲሁም ማስተዳደር ቅሬታዎችን በተመለከተ የጸጥታ ችግር ባለባቸው ሀገሪቱ አካባቢዎች የሚገኙ አይንማኞች ለደህንነታቸው በመስጋት መረጃ ለመስጠት እየተቆጠቡ መሆኑን ዘግቧል። ፈቃደኛ የሆኑት ምንጮች ደግሞ ማነታቸው እንዳይገለጽ እንደሚጠይቁ ማስተዋል። በዚህ ሳቢያ የመብት ጥሰቶችና በደሎች በአግባቡ ሳይዘገቡ እንዲቀሩ ምክንያት መሆኑን የጠቀሰው ይኸው ዘገባ ይህ ደግሞ የሚመለከታቸው አካላት አስፈላጊውን የማስተካከያ እርምጃ እንዳይወስዱና አጥፊዎች በድርጊታቸው እንዳይጠየቁ ያደርጋል ብለዋል። በኢትዮጵያ በሚካሄዱ ግጭቶች ጋዜጠኞች መረጃ ለማግኘት የሚቸገሩ ናቸው ያለው ይኸው ዘገባ የሚወጡ ዘገባዎችን ቢሆንም ማነታቸው በማይጠቀስ ከሱ ምንጮች ላይ ተንጠለጠሉ ናቸው ይህም የመገናኛ ብዙሃኑ ታማኒነት ላይ ጥያቄ ያስገባ መሆኑን ጠቅሶ ሐምሌ 2015 ዓመተ ምህረት የተከሰከሰው በአማራ ህዝብ ላይ ተከፈተውን ጦርነት በተመለከተ በጽንሰ ሐሳብ ደረጃ የመገናኛ ብዙሃን ቀልብ መሳብ ነበረበት ሲል አገዛዙ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ተገቢው የዘገባ ሽፋን አለማግኘቱን በመክንያትነት አስቀምጧል። ባለፉት ወራት ተባብሶ በአማራ ክልል ወደ ይፋዊ ወታደራዊ ግጭት የተሸጋገረው የጸጥታ መደፍረስን በተመለከተ ጋዜጠኞች መረጃ ለማግኘት ከባድ ፈተና እንደገጠማቸው እንደሚናገረው የተከሰሰው ዘገባ በአማራ ክልል ያለው ሁኔታ በተመለከተ ጋዜጠኞች መረጃ ለማግኘት ወደ ቦታው ሄደው ለመዘገብ የሚያደርጉት ጥረት ከተፈጠረው ስጋት አንጻር ፈታኝ ሲሆን በመንግስት በኩል መደበኛ መረጃ የማይሰጥ ከመሆኑ ባሻገር ጦርነቱን በተመለከተ የሚያጋጥሙ ክስተቶች ላይ ማረጋገጫ ለመስጠትም ሆነ ለማስተባበል ፈጽሞ ፈቃደኝነት የለም ሲል የነበረውን ሁኔታ በተመለከተ ዘግቧል። በአማራ ህዝብ ላይ ተከፈተውን ጦርነት ግጭት ብለው ከሚዘግቡ አንዳንድ መገናኛ ብዙሃን መካከል ቢቢሲ በግንባር ቀደምትነት አልፎ አልፎ በቅሬታ ስሙ ሲነሳ መቆየቱ አይዘነጋም።
ኤርትራ ከሱዳን ጋር በመተዋሰንበት ድንበር አካባቢ ለተለያዩ የሱዳን ተቃዋሚዎች የወታደራዊ ስልጣና ካምፕን ፈቅዳለች የሚለው መረጃ በሱዳናውያን ዘንድም ስጋት መፍጠሩም ተሰማ። በጉዳዩ ዙሪያ የኤርትራ ባለስልጣናትም እስካሁን ድረስ የሰጡት ማስተባበያም የለም። መቀመጫውን በሆላንድ አምስተርዳም ከተማ ያደረገው ራዲዮ ዳምቦጋ ዛሬ እንደገለጸው ኤርትራም ከሱዳን ጋር በመተዋሰንበት ጋሽ ባርካም አካባቢ ከምስራቅና ምዕራብ ሱዳን ለመጡ ታጣቂ ኃይሎች አምስት የተለያዩ የወታደራዊ ስልጣና ካምፕ ችን መስጠቷም የወታደራዊ ምርጮች ነግረውኛል። ይህም የወታደራዊ ስልጣና ካምፕ በጎረቤትም አገር ማለትም በኤርትራ ውስጥ መገኘቱ በሱዳን ወቅታዊ ፖለቲካና ኢኮኖሚያዊ ጉዳዮች ላይ አሉታዊ ተጽዕኖ ሊፈጥር ይችላል የሚሉ ስጋት አዘል አስተያየቶች በማህበራዊ አቀንቃኞች፣ ጋዜጠኞችና ተመራማሪዎች ዘንድም እየተሰማ መጥቷልም ብሏል። ሁኔታውን በማስመልከትም የሱዳን ብሔራዊ ፕሬስ ካውንስል ኃላፊ የሆነው ጋዜጠኛ ሁሳን ናዲን ሃዲር ለራዲዮ ዳምቦጋ በሰጠው አስተያየትም የወታደራዊ ማሰልጠኛ ካምፕ በኤርትራ ግዛት ውስጥ ለአምስት የሱዳን ተቃዋሚ ኃይሎች መፈቀዱ ስጋቱ ለምስራቅም የሱዳን ግዛት ብቻ ሳይሆን ለአጠቃላይ የሱዳን ብሔራዊ ደህንነትም ዳፋው ይተርፋል ሲል ተናግሯል። ከሱዳን መንግስት ጋር ጤናማ ግንኙነት ያላት የሱዳን ባለስልጣናትን በተለያዩ ጊዜያት ወደ አስመራ በመጋበዝ የራሷንም ከፍተኛ ኃላፊዎችን ወደ ካርቱም በመላክ የዲፕሎማሲ ግንኙነቷን ማጠናከሯ የሚታወቀው ኤርትራ ከሱዳን ሚዲያዎች በኩል ለቀረበባት አፍራሽ መረጃ እስካሁን ድረስም የሰጠችው ማስተባበያ እንደዚሁም የሱዳን ዋንኛ ተፋላሚ ኃይሎችም የሆኑት ጀነራል አብዱል ፈታህ አልቡራህማን ወይም ተቀናቃኛቸው ጀነራል መሐመድ ደጋሎ ወይም ሐምዲቲ እስከ አሁን ድረስ የሰጡት አስተያየትም የለም። ሩሲያ ወታደሮቿን ወደ ቡርኪና ፋሶ ልካለች። እንግሊዝ የሩሲያ ወረራ ያሰጋኛል ማለቷ መነጋገሪያ ሆኗል። የሩሲያ ወታደሮች ወደ ምዕራባዊቷ አፍሪካ ሀገር ቡርኪና ፋሶ እና ከተማ ኦጋዱጉ ባለፈው ረቡዕ ዕለት መላካቸውን ሮይተርስ ሁለት የውጭ ጸጥታ ምንጮችን መጥቀሱን መሰረት ያደረጉ ዘገባዎች ወጥተዋል። ሩሲያ ወታደሮቿን ወደ ምዕራብ አፍሪካ ስትልክ የመጀመሪያ ነው የተባለ ሲሆን ወታደራዊ መፈንቅለ መንግስት ባደረጉት ወታደሮች የምትመራው ቡርኪና ፋሶ ባሳለፍነው የፈረንጆች ዓመት የፈረንሳይ ወታደሮችን ካስወጣች ጀምሮ ከሞስኮ ጋር ያላት ግንኙነት ከፍተኛ ደረጃ ላይ መድረሱ ተገልጿል። ግንኙነታቸው ቡርኪና ፋሶ ላይ የዋግነር ታጣቂዎች እንደሚንቀሳቀሱባት፣ ጎረቤቷ ማሊ ከሩሲያ ጋር በጸጥታ ጉዳይ የሚኖራትን ትብብር ታጠናክራለች የሚል ጥርጣሬ እንዲጨምር ማድረጉም ተገልጿል። ለሩሲያ መከላከያ ሚኒስቴር ቅርበት እንዳለው የገለጸው አፍሪካን ኮፐርስ በቴሌግራም ገጹ ላይ የሀገሪቱ መሪ ኢብራሂም ትራኦሬና የቡርኪና ፋሶ ህዝብ ደህንነት ለማረጋገጥ 100 የሩሲያ ወታደሮች መላካቸውን መግለጹንም ዘገባው አመልክቷል። አፍሪካ ኮፐርስ አክሎም ተጨማሪ 200 ወታደሮች በቅርቡ ይላካሉ የተባለ ሲሆን ለክሬምሊን ቤተመንግስት ቅርበት ያለውና የአፍሪካ ጉዳዮችን የሚዘግበው አፍሪካ ኢኒሽቲቭ በቴሌግራም ገጹ ወታደራዊ መሎ የለበሱ ሰዎች ከአውሮፕላን ላይ እቃ ሲያወርዱ የሚያሳይ ቪዲዮ መልቀቁም ተጠቅሷል። ይህ እንዲህ እንዳለ እንግሊዛውያን ከሩሲያ ጋር ለሚደረገው ጦርነት እንዲዘጋጁ አንድ የአገሪቱ ጀነራል ጥሪ አቅርበዋል። የብሪታንያ ጦር ዋና አዛዥ ዜጎች ከሩሲያ ጋር ለሚደረገው ጦርነት እንዲዘጋጁ ሲሉ ጥሪ ያቀረቡ ሲሆን በለንደን በተካሄደ ወታደራዊ ተሽከርካሪዎች ትርኢት ላይ ንግግር ያደረጉት ጀነራል ሰር ፓትሪክ ሳንደርስ ሩሲያ ብሪታንያን ማጥቃቷ አይቀሬ ነው ማለታቸው ተዘግቧል። በሃያኛው መቶ ክፍለ ዘመን በመጀመሪያው ዓለም ጦርነት ወቅት የተሰራው መዘናጋት ብሪታንያን ዋጋ አስከፍሏል ያሉት አዛዡ በዩክሬን ላይ እየደረሰ ያለው ክስተት ለዚህ አንድ ማሳያ ተደርጎ የሚወሰድ እንደሆነ መናገራቸውም ተዘግቧል። እንግሊዛውያን ለጦርነት እንዲዘጋጁ የሚያደርግ የሰው ኃይል ዘመቻ እንደሚያስፈልግም ዋና አዛዡ በንግግራቸው መጠቆማቸው ተገልጿል። አያቶቻችን በአንደኛው ዓለም ጦርነት ወቅት ተዘናግተው ዋጋ ከፍለናል፣ አሁን ላይ ያለው ትውልድ ይህ ከመሆኑ በፊት ሊዘጋጅ ይገባል ያሉት የእንግሊዙ ወታደር አዛዥ የሩሲያ ዩክሬን ወረራን አሳንሶ ማየት ስህተት መሆኑን መናገራቸው ተጠቅሷል። እንግሊዝ የጦሯን አቅም አሁን ካለው በእጥፍ ማሳደግ አለባት ያሉት አዛዡ በቀጣይ ተጨማሪ እንግሊዛውያን ወደ ጦሩ ለመቀላቀል ስራዎች እንደሚሰራ መግለጻቸውም ተጠቅሷል። የጦር አዛዡ ንግግር ተከትሎ አስተያየት የሚሰጡ እንግሊዛውያን የጨመረ ሲሆን መንግስት በቅርቡ ዜጎችን በገፍ ወደ ውትድርና የማስገባት እቅድ እንደሌለው ምላሽ መስጠቱም ታውቋል። የጠቅላይ ሚኒስትር ሱናክ ቃል አቀባይ ጽህፈት ቤት በጉዳዩ ላይ ባወጣው መግለጫ እንግሊዝ በተለመደው ባህላዊ የሆነውን በፈቃደኝነት ላይ የተመሰረተ የወታደሮች ምልመላ ስርዓትን እንደምትከተል መናገራቸውም ተጠቅሷል። በቅርቡ የስዊድን ወታደራዊ አዛዥ ተመሳሳይ አስተያየት መስጠታቸው በአገሪቱ ሰፊ መነጋገሪያ መሆኑን ጠቅሰን መዘገባችን አይዘነጋም። ኔቶን ለመቀላቀል ጫፍ ላይ የደረሰችው ስዊድን ጦር አዛዥ ስዊድናውያን ጦርነት ወደ ደጃቸው እየመጣ ነው፣ ልትዘጋጁ ይገባል ማለታቸውን ተከትሎ ከሁለተኛው ዓለም ጦርነት ወዲህ በአውሮፓ የጦርነት ስጋት እያደገ መምጣቱ ማሳያ ተደርጎ ሲጠቀስ እንደነበር አይዘነጋም። በቅርቡ ስዊድን ኔቶን በይፋ ትቀላቀላለች ተብሎ ሰፊ ግምት እየተሰጠ ይገኛል።
የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የዓለም አቀፉን ፍርድ ቤት እስራኤል ራሷን ለመከላከል ያላት መብት አልገደበም በማለት የዘር ማጥፋት ፈጽማለች የተባለውን ሐሰት ሲሉ ተቃወሙ። በደቡብ አፍሪካ አማካኝነት በዓለም አቀፉ የወንጀል ፍርድ ቤት በእስራኤል ላይ ቀረበው የዘር ማጥፋት ክስ ውስጥ እንደማይደረግ የመንግስታቱ ድርጅት ያስታወቀ ሲሆን ይህን ተከትሎ የእስራኤል ጠቅላይ ሚኒስትር በሰጡት መግለጫ የተባበሩት መንግስታት ድርጅት የወንጀል ችሎት እስራኤል በጋዛ እያካሄደችው ያለው ወታደራዊ ዘመቻ ተከትሎ የቀረባትን የዘር ማጥፋት ክስ ውድቅ ለማድረግ መወሰኑን ያስታወቀ ሲሆን ይህን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በሰጡት መግለጫ በሄግ የሚገኘው ዓለም አቀፍ ፍርድ ቤት ውሳኔን በመጥቀስ እስራኤል ፍትሃዊ ጦርነት እየተዋጋች ነው፣ ዜጎቻችንን ካገቱ የሐማስ አውሬዎች ጋር እየተዋጋ ነው ያሉ ሲሆን እስራኤል ራሷን የመከላከል መብት እንዳላት ዓለም አቀፉ ፍርድ ቤት እንዳልካደ፣ ነገር ግን እስራኤል የዘር ማጥፋት ፈጽማለች የሚለው አባባል ፍጹም ሐሰትና እጅግ አሳፋሪ ነው ሲሉ ተቃውሟቸውን በአደባባይ ገልጸዋል። ዓለም አቀፉ ፍርድ ቤት ችሎት ፕሬዚዳንት ጆን ኢዶንግሉ ዛሬ ችሎቱን በይፋ በከፈቱበት ወቅት 17 አባላት ያሉት ዳኞች ቡድን የጋዛውን ግጭት አስመልክቶ የደረሰበትና እስራኤል በተደጋጋሚ ስትቃወም የነበረውን ውሳኔ በንባብ ያሰማ ሲሆን ይህንኑ ተከትሎ ኔታንያሁ ተቃውሟቸውን አሰምተዋል። በደቡብ አፍሪካ አማካኝነት እስራኤል በጋዛ ላይ የወሰደች ያለው ወታደራዊ እርምጃን ተከትሎ የዘር ማጥፋት ወንጀል ፈጽማለች በሚል ለፍርድ ቤቱ የቀረበውን ክስ እስራኤል በተደጋጋሚ ውድቅ ስታደርግና ፍርድ ቤቱም ክሱን ውድቅ እንዲያደርግ ስትጠይቅ የቆየ ሲሆን ዛሬ ጊዜያዊ ነው የተባለው የፍርድ ቤቱ ውሳኔ ደቡብ አፍሪካ በእስራኤል ላይ ያቀረበችው የዘር ማጥፋት ክስ ተመርምሮ ውሳኔ እስኪሰጥ ድረስ ረዘም ያለ ጊዜ ወስዳል የተባለ ቢሆንም ፍርድ ቤቱ እስራኤል እንደፈለገችው የቀረበውን የዘር ማጥፋት ክስ ውድቅ እንደማያደርግ መግለጹ ውሳኔውን ተከትሎም በእስራኤል ላይ የሰጠውን ውሳኔ ተከትሎ የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ደስታቸውን በችሎቱ ላይ ሲገልጹ ተስተውሏል። ዘሄግ የሚገኘው ፍርድ ቤት እስራኤል በጋዛ የዘር ፍጅት ከመፈጸም እንድትቆጠብ ትዕዛዝ ያስተላለፈ ሲሆን፣ ነገር ግን ፍርድ ቤቱ እስራኤል የተኩስ አቁም እንድታደርግ ከማዘዝ መቆጠቡም እስራኤል ራሷን የመከላከል መብቷን አክብሯል ከሚለው የኔታንያሁ ንግግር መሰረት መሆኑ ተጠቅሷል። እኛ የምንዋጋው ትክክለኛ ጦርነት ነው። ድል እስክናደርግ ድረስ እንቀጥላለን። ታጋቾችን በሙሉ እናስመልሳለን። ጋዛ ዳግም ለእስራኤል ስጋት እስከማትሆን ድረስ እርምጃቸው እንደሚቀጥሉም ገልጸዋል። ዓለም አቀፉ ፍርድ ቤት የእስራኤልን የመልሶ ማጥቃት እርምጃ መሰረት አድርጎ በአካባቢው እየተፈጸመ ያለውን አሳዛኝ ሰብአዊ ጉዳት ጠንቅቆ ያውቃል ያለ ሲሆን በሰው ልጆች ላይ የሚደርስ ማብቂያ ያልተበጀለት ውድመትና ስቃይ ችሎቱን በጥልቅ ያሳስበዋል በማለት ክሱን ውድቅ እንደማያደርገው ገልጿል። ፍርድ ቤቱ እስራኤል በጋዛ ያደረገች ያለውን ወታደራዊ እርምጃ በአስቸኳይ እንድታቆም ያለ ሲሆን በተጨማሪም የዘር ማጥፋትን ለመከላከል የሚያስችሉና አስፈላጊ የሆኑ ሰብአዊ እርዳታ ለተጎጂዎች የሚተላለፍበት መንገድ በመፍቀድ የሐማስ ጥቃትን ተከትሎ ከሶስት ወር በላይ የዘለቀው የእስራኤል ሐማስ ጦርነት እስራኤል በጋዛ የምትወስደውን የአጸፋ እርምጃ ተከትሎ እስካሁን የተገደሉ ፍልስጤማውያን ቁጥር 26,000 መድረሱን የሚጠቅሱ ዘገባዎችም ወጥተዋል። የአሜሪካ አስተዳደር በኢትዮጵያ በሚከሰቱ የጎሳም የሃይማኖት የፖለቲካ ክፍፍሎችን እንደ መልካም አጋጣሚ ቢጠቀም ይገባል የሚል ምክረ ሐሳብ አቅርቧል የሚል ወቀሳ የሚሰነዘርባቸው የነበሩት የቀድሞው የአሜሪካ ብሔራዊ ደህንነት አማካሪው የመታሰቢያ ፕሮግራም ተቃውሞ ገጠመው። ሰባተኛው የአሜሪካ የብሔራዊ ደህንነት አማካሪ በመሆን ከጥር 1969 አውሮፓ አቆጣጠር እስከ ህዳር 1975 አውሮፓ አቆጣጠር ያገለገሉት ከዚያም በመለጠቅ 56ኛው የአሜሪካ ውጭ ጉዳይ ሹም ሆነው ያገለገሉት ሄነሪ ኪሴንጀር በአማካሪ ዘመናቸው ኢትዮጵያን ለመግዛት የአሜሪካ አስተዳደር ወጣት ምሁራንና ብሔርተኛ ኢትዮጵያውያንን በዲሞክራሲ ሽፋን በመጠቀም የአሜሪካ ኢላማን ወይም ዓላማን ማንሸራሸር ይቻላል የሚል ምስጢራዊ ምክርን በ1970ዎቹ አውሮፓ አቆጣጠር ለአሜሪካ ፖለቲከኞችም አሰራይተዋል ሲሉ በርካታዎች ዛሬ ድረስ ስማቸውን በመጥፎ ጎኑ ያነሷቸዋል። ባለፈው ህዳር ወይም በፈረንጆቹ ኖቨምበር 2023 በተወለዱ በ100 ዓመታቸው ከዚህ ዓለም ያለፉት ሄነሪ ኪሴንጀርን በትላንትናው ዕለት በኒውዮርክ ግዛትም ለመዘከር የተዘጋጀውን ፕሮግራም የተቃወሙ የሰብአዊ አቀንቃኞች በመሰባሰብ ሄነሪ ኪሴንጀር በዓለማችን ላይ 4 ሚሊዮን ሰብአዊ ፍጡራን ህይወታቸው ላይ የመቀጠፍ አደጋ እንዲፈጠር በማድረግ የጦር ወንጀለኛ በመሆናቸው ሄነሪ ኪሴንጀር አስክሬናቸው ሊቃጠል ይገባልም ሲሉ የተቃውሞ ድምጻቸውንም አሰምተዋል። እንደ ተቃዋሚዎቹ ገለጻ አንጋፋው አሜሪካዊ ዲፕሎማት ኪሴንጀር በካምቦዲያ፣ በቬትናም፣ በባንግላዴሽ፣ በኢስቲሞር፣ በቺሊ፣ በአርጀንቲና፣ በቆጵሮስ፣ በኢራቅ፣ በፍልስጤምና በአንጎላ፣ በኪዩባ ለጠፋው የሰላማዊ ዜጎችም ህይወትም ተጠያቂ ናቸው። እነዚህም ሄነሪ ኪሴንጀር ኢምፔሪያሊስታዊ ፍልስፍናን በመቃወም ሰማዕትነትና የአልበገሪነትን ያሳዩ እናከብራቸዋለንም ሲሉ ተደምጠዋል። በጀርመን ከአይሁድ ቤተሰብ ተወልደው ወደ አሜሪካን በመሻገር በአሜሪካ ፖለቲካ ውስጥ እስከ ከፍተኛው የስልጣን እርከን የደረሱ
የገለጹት ሂነሪ ኪሴንጀር አሜሪካ በ20ኛው ክፍለ ዘመን ካፈራቻቸው በጣት የሚቆጠሩ ተጽዕኖ ፈጣሪ ምሁራንና ዲፕሎማቶች መካከል በመጀመሪያው ረድፍ ላይ ብዙዎቹ ያስቀምጧቸዋል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የብሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የብሬዲዮ ኦፊሻል ሴቲቭ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የብሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የብሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።